የዋልድባ መነኮሳትን ጨምሮ በሽብርና በሌሎች ወንጀሎች ተጠርጥረው የተያዙ የ114 ሰዎች ክስ መቋረጡን የፌዴራል ጠቅላይ አቃቤ ሕግ ገለጸ። ተከሳሾቹ በሽብርና በሌሎች ወንጀሎች ተከሰው የነበሩና ጉዳያቸውን በፌዴራሉ ከፍተኛ ፍርድ ቤት ሲከታተሉ የቆዩ መሆናቸውን የኢትዮጵያ ዜና አገልግሎት ከፌዴራሉ ጠቅላይ አቃቤ ሕግ ያገኘው መረጃ ይገልጻል። በትናንትናው ዕለት ክሳቸው እንዲነሳ የተወሰነ ሲሆን ውሳኔው ወደ ፍርድ ቤት ቀርቦ ተጠርጣሪዎቹ ከእስር እንዲፈቱ የሚያስችል ሂደት መጀመሩ ታውቋል። ክስ የተነሳው የኢህአዴግ ስራ አስፈጻሚ ኮሚቴ ባስተላለፈው ውሳኔ መሰረትና መንግስት ከዚህ በፊት ያደረገውን የይቅርታ አሰጣጥና ክስ የማቋረጥ ሂደት ተከትሎ ነው። ቀደም ሲልም የዲሞክራሲ ምህዳሩን ለማስፋት በይቅርታና በክስ ማቋረጥ ሂደት በፌዴራልና በክልል ጉዳያቸው ሲታይ የነበሩ እናንተ ልክ እንደ እግዚአብሔር ፍቅራችሁን ገልጣችሁ እኛንን በመውደድ አባቶቻችን ብላችሁ በጣም ደክማችኋል። ብዙ ነገር አግኝቷችኋል። ነገር ግን ይሄንን እኛ ሳይሆን የምንመልስላችሁ እግዚአብሔር ነው የሚመልስላችሁ። ስለዚህ በጣም እንወዳችኋለን፣ በጣም እናከብራችኋለን። ነገር ግን ወደፊትም አብራችሁ ከኛ ጋር እንደምትሆኑ እናምናለን። ጥያቄያችንም ስላልተመለሰ ድረስ እጃ ነው ያው ከታሰረው ተፈቶ የሚሄድ እንጂ ሰው ከታሰረበት ዝም ብሎ ተፈቶ አይሄድም። የጠየቀውን ጥያቄ ሳይመልስ መልስ ሳይሰጠው ዝም ብሎ ተፈቶ አይሄድም። ስለዚህ እስካሁን እናንተ አላወቃችሁም የገዳሙን የዋልድባን ጉዳይ ስላላወቃችሁ፣ አሁን ግን አውቃችኋል። የእናንተ ጉዳይ ነው፣ እኛ ለእናንተ አስረክበናል። ነገር ግን እኛ ወደኋላ እንላለን ሳይሆን እናንተ አብራችሁ ከእኛ ጎን ትሆናላችሁ እና እንግዲህ እግዚአብሔር እዚሁ አገናኝቶ ያሰባሰበንና እንዲሁ እንድንገናኝ እናንተም እንድትቀበሉን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። ያው እግዚአብሔር ሲፈቅድ እንግዲህ በቦታው እንገናኛለን። ለአሁኑ እንሰናበት። እግዚአብሔር አምላክ ያድጋል ሀገር ባታ ኢትዮጵያን የክርስቲያን ሀገር ናት፣ የሙስሊም ሀገር ናት፣ የሁሉ የወገን ሀገር ናት። በሀገራችን እኛ የታሰርነ በማንነት ጥያቄያችን ነው። አሁን ቢሆን ገና ጥያቄያችን አልተመለሰም። የማንነት ጥያቄያችን አልተመለሰም። እኛ አሁን ብንፈታ ነገ መጠየቃችን አይቀርም። አስሮኛ ነገ አልጠይቅም አልን። ምን የለ አሁን ወጥቻለሁ፣ ነገ ጠይቋል መንግስት። መንግስት ይህንን ጥያቄያችን እስካልመለሰ ድረስ እስከሚመልስልን እንታገላለን። አሁን ቢሆን ነጻነታችን ኢትዮጵያ ዳር እስከ ዳር ነጻነቷ እስከምንጋገር ነጻነታችን እስከምናገኝ ድረስ ዝም አንልም። እኛ በዚህ በብዙ እስር ቤት መስዋዕት ከፍለናል፣ መስዋዕት ከፍለናል እና አሁንም ቢሆን ገና እንከፍላለን። አገራችን ነጻ እስከምትሆን ድረስ አሁንም ቢሆን ወገኖቻችን ገና አልተፈቱም። እስር ቤት የምታዩት እስር ቤት ሞልቷል። እኛ እንደ ቁርባን ነው የወጣን። እስር ቤት ሞልቷል። ወገኖቻችን ይፈቱ፣ ወገኖቻችን ይፈቱ። አሁንም ቢሆን አቤታችን እናቀርባለን። እናንተን ወገናችን ያስመትትና ትግራችን ይጠቅጣለ ድ ነፃነታችን መጠየቃችን ይቀጥላል። አገራችን ነፃ ትሆናለች። ሃይማኖታችን ዋልድባ አሁንም ቢሆን የዋልድባ አባታ ገዳማችን ይከበራል፣ በእናንተ ላይ ይከበራል። እናንተ ቢሆን አባቶቻችን ያበው በረከት ረድኤት ይደርባችሁ። አሜን። አበው አይለዩአችሁም። አሜን። ወደፊትም አይለዩአችሁም። አሁንም አልተለዩአችሁም። እግዚአብሔር አምላክ አይለያችሁም። የመላእክት ጥበቃ የቅዱሳን አማላጅነት አይለየን፣ አይለያችሁ። አቡነ ዘበሰማያት
ሰላም ለቅዱስ ገብርኤል መልአክ ቅዱስ ይመራል። ሰላም ለቅዱስ ገብርኤል መልአክ ቅዱስ ይመራል። ሰላም ለቅዱስ ገብርኤል እንደዛ አይደለም። አሁን ምን ይባላል? በቃ ከስራ እናንተ ደግሞ የመጠበቅ አሁን ሆኖ ያስፈልግም ምንም አያስፈልግም። ሁለታችሁ ብቻ ወይም ስፈልግሶ ካመርማ ምክር ብትበላ እኛ የምናላበት የምንፈልገው ሰው አለ። በጊዜ እዚህ አላገኘ ነው አንድ እንዲህ አልከ አንድ አንድ ደሳለኝ ሰማ አበቁም በቁም ደሳለኝ ወጥሮ አርገ የዋልድባ መነኮሳትን ጨምሮ በሽብርና በሌሎች ወንጀሎች ተጠርጥረው የተያዙ የ114 ሰዎች ክስ መቋረጡን የፌደራል ጠቅላይ አቃቤ ሕግ ገለጸ።
ተከሳሾቹ በሽብርና በሌሎች ወንጀሎች ተከሰው የነበሩና ጉዳያቸውን በፌዴራሉ ከፍተኛ ፍርድ ቤት ሲከታተሉ የቆዩ መሆናቸውን የኢትዮጵያ ዜና አገልግሎት ከፌዴራሉ ጠቅላይ አቃቤ ሕግ ያገኘው መረጃ ይገልጻል። በትላንትናው ዕለት ክሳቸው እንዲነሳ የተወሰነ ሲሆን ውሳኔው ወደ ፍርድ ቤት ቀርቦ ተጠርጣሪዎቹ ከእስር እንዲፈቱ የሚያስችል ሂደት መጀመሩ ታውቋል። ክስ የተነሳው የኢህአዴግ ስራ አስፈጻሚ ኮሚቴ ባስተላለፈው ውሳኔ መሰረትና መንግስት ከዚህ በፊት ያደረገውን የይቅርታ አሰጣጥና ክስ የማቋረጥ ሂደት ተከትሎ ነው። ቀደም ሲልም የዲሞክራሲ ምህዳሩን ለማስፋት በይቅርታና በክስ ማቋረጥ ሂደት በፌዴራልና በክልል ጉዳያቸው ሲታይ የነበሩ